የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው ወቅታዊ መረጃዎችን እንድትሰሙ ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ አስር ወር ባስቆጥረው ገላጋይ ባጣው በሩሲያ ዩክሬን ጦርነት ዙሪያ ወጡ አዳዲስ አዲስ መረጃዎችን የምትሰሙ ይሆናል እስከ ዝግታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናል በሩሲያ ዩክሬን ጦርነት አሜሪካ ነዳጅ መጨመሯን ቀጥላለች ቪላዲሚር ፑቲን የአሜሪካ ሚሳይሎች ለዩክሬን ምንም ለውጥ አይፈጥሩም ጦርነቱን ከማባባስ ውጭ ብለዋል ሩሲያ ከአሜሪካ ጋር በቀጥታ ጦርነት ሊጀመር እንደሚችል አስጠንቅቃለች በአሜሪካ ያልተጠበቀ ጉብኝት ያደርጉ ዜለኒስኪ ለዩክሬን ከፍተኛ የጦር መሳሪያ ድጋፍ አስገኝተዋል አሜሪካ ዳዲስ እጅግ የተራቀቁ የሚሳይል ሲስተሞችና ሌሎችንም የጦር መሳሪያዎችን ለዩክሬን ጋፍ ለማድረግ ቃል ገብታለች የ1.8 ቢሊዮን ዶላር ጦር መሳሪያ እንደምትሰጥ በይፋ አስታውቃለች ዜኒስኪ ለአሜሪካ ምክር ቤት ባደረጉት ንግግር ገንዘቡ መጽዋት አይደለም ብለዋል ሩሲያ ከዜሌንስኪ የአሜሪካ ጉብኝት በኋላ በሰጠችው መግለጫ አሜሪካ በድጋሚ ለዩክሬን ያደረገችው የጦር መሳሪያ ድጋፍ ጦርነትን እንደሚያባብስ አስታውቃለች የሩሲያው ፕሬዝደንት ፑቲን የሩሲያ ወታደሮችና የጦር አዛዦችን ጀግኖች በማለት ጠርተዋቸዋል የሩሲያ አምባሳደር ከዜሌንስኪ ከአሜሪካ ጉብኝት በኋላ የዩክሬን ጦርነት እየተባባሰ መምጣቱን በመግለጽ አስጠንቅቀዋል ቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን የዘለንስኪ ንግግር ለየታለ ታሪካዊ ብለውታል እነዚህን እና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል ፕሬዚደንት ቮልዲሚር ዘለንስኪ አሜሪካ ለዩክሬን ያደረገችው እርዳታ የዲሞክራሲ ኢንቨስትመንት እንጂ በጎ አድራጎት እንዳልሆነ ለአሜሪካው ምክር ቤት ተናግረዋል የዜሌንስኪ አስተያየት የመጣው አንዳንድ ጠንካራ የሆኑ ሪፐብሊካኖች ለዩክሬን የሚደረገው እርዳታ እንዲቆም እና የተሰጠው ገንዘብ እንዴት እንደተባከነ ለማወቅ የሂሳብ ምርመራ እንዲደረግ ባሳሰቡበት ወቅት ነው ተብሏል ዜሌንስኪ በሃይትሀውስ በተደረገው ስብሰባ ላይ የዩክሬን ወታደር ሽልማት ለጆ ባይደን አቅርበዋል የዩክሬኑ ፕሬዚደንት በአሜሪካ ምክር ቤት ባደረጉት ንግግር ገንዘባችሁ ምጽዋት አይደለም ብለዋል የአሜሪካ እርዳታ ዩክሬንን አስተማማኝ የሚያደርግ ድል ለማግኘት እንደሚረዳ ገልጸዋል ዜሌንስኪ ንግግራቸው ጀመሩት አሜሪካ አውሮፓና ዩክሬን ለዓለም በሚደረገው ውጊያ ሩሲያን ድል አድርገዋል በማለት እንደሆነ ተዘግበዋል በተጨማሪም ፕሬዚደንት ዘለንስኪ ለተገባላቸው ቃል አመስግነው በቂ እንዳልሆነ በመግለጽ ተጨማሪ እርዳታ ለማግኘት እንደሚፈልጉ በግልጽ ተናግረዋል አሜሪካ በሩሲያ ላይ ተጨማሪ ቅጣት እንድታስቀምጥና ከጦርነቱ በስተጀርባ ያሉትን ሰዎች ለፍርድ እንድታቀርብም ጥሪ አቅርበዋል ገንዘባችሁ ምጽዋት አይደለም በአለም አቀፍ ደህንነትና ዴሞክራሲ ውስጥ ከፍተኛ ኃላፊነት በሚሰማን መንገድ የምንይዘው ኢንቨስትመንት ነው ብለዋለም ፕሬዝዳንቱ ነግሩን ሲያጠናቅቁ የተመሰገናቸው የአሜሪካ ቤተሰቦች ግብር ከፋዮች አሜሪካ ለዩክሬን እርዳታ ድጋፍ ታደርጋለች አሁን በዚህ ልዩ የገናው ሁላችሁንም ላመሰግናቸው ፈልጋለሁ ብለዋል የቤቱን ሞቀ ያለ ስሜት ከፍ አድርገው የሚመለከቱና ለህዝባችንም ተመሳሳይ ሞቃለ ስሜት እንዲኖራቸው የሚመኙትን አሜሪካውያን በየሰቦች ሁሉ አመሰግናለሁ ብለዋል ሩሲያ ከዜሌንስኪ የአሜሪካ ጉብኝት በኋላ በሰጠችው መግለጫ አሜሪካ በድጋሚ ላይ ዩክሬን ያደረገችው የጦር መሳሪያ ድጋፍ ጦርነትን እንደሚያባብስ አስታውቃለች የሩሲያ መንግስት የዜሌንስኪ ጉብኝት ወደ ጥልቀት ያለው ግጭት እንዲመራ ያደርጋል ብለዋል ሩሲያ የሰላም ሂደቱን እንደሚያደናቅፈው ገልጻለች ተብሏል የቮልዲሚር ዜሌንስኪ ትናንትና የዋሽንግተን ጉብኝት በጦርነት ለተመታችው ሀገር ቀጥተኛ ስጋት ፈጥሮዋል የምራ የጦር መሳሪያ አቅርቦት ወደ ዩክሬን መፍሰሱ ግጭቱ እንዲባባስ ምክንያት ሆነዋል እንዲያውም ለዩክሬን ጥሩ አይደለም በማለት የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ትናንት አስጠንቅቀዋል አክለውም በአሁኑ ጊዜ ሩሲያ ከኬፍ ጋር የሰላም ውይይት የማድረግ እድል አላየችም ብለዋል እና በጆይ ባይደን መካከል ያለው ከፍተኛ ዲፕሎማሲያዊ ግንኙነት ለዩክሬን ጥሩ ውጤት እንደማያስገኝ ሩሲያ አስታውቃለች። የብሪታንያ ሚዲያዎች ፑቲን በጦርነቱ ያረጁትን የሶቪየት ዘመን ሚሳይሎች ለመተካት በሩሲያ ወታደሮች ውስጥ አዲስ የሳርማት አጉራት መካከል ባላስቲክ ሚሳይል ምርጫው ሊያደርግ ይችላል ብለዋል በተመሳሳይ መረጃ የሩሲያው ፕሬዝደንት ቪላዲሚር ፑቲን የሩሲያ ወታደሮችና የጦር የጦረዛጆችን ጀግኖች በማለት ጠርተዋቸዋል ቭላዲሚር ፑቲን በሞስኮ ባደረጉት ንግግር የሩሲያ ወታደሮችና የመከላከያ አዛዦችን ጀግኖች በማለት ጠርተዋል ሩሲያ ዩክሬን ውስጥ የምታደርገው ወታደሮ ዘመቻ ግቦችን በሙሉ ታሳካም ቃል ገብተዋል ፑቲን የሩሲያ ከፍተኛ የመከላከያ አዛዦች የአመት ማብቂያ ስብሰባ ላይ ንግር አድርገዋል የኔቶ ወታደራዊ ጥምረት ሙሉ አቅሙን በሩሲያ ላይ በመጠቀም ላይ መሆኑን ገልጸዋል የዩክሬን ጦርነት ከምዕራባውያን ጋር ጭምር እንደሆነ በድጋሚ ግልጽ አድርገዋል ይህ የሩሲያ አምባሳደር ከዜሌንስኪ የአሜሪካ ጉብኝት በኋላ የዩክሬን ጦርነት እየተባባሰ መምጣቱን በመግለጽ አስጠንቅቀዋል ቮልዲሚር ዜሌንስኪ በዋሽንግተን ያደረጉት ጉብኝት የአሜሪካ ሆነ የዩክሬን ፕሬዝደንቶች ለሰላም ዝግጁ እንዳልነበሩ አመላክቷል ብለዋል የአምባሳደሩ አስተያየት የመጣው ዜለንስኪ በአሜሪካ ምክር ቤት ታሪካዊ ንግግር ካቀረቡ በኋላ ነው ተብሏል ፕሬዚደንት ጆይ ባይደን አሜሪካ ለዩክሬን ተጨማሪ ነ8 ቢሊዮን የአሜሪካ ዶላር የእርዳታ ጥቅልል ይፋ አድርገዋል። በዚህ ውስጥ የአሜሪካ መተማመኛ የሆኑት የሚሳይል መከላከያ ስርዓቶች እንደሚካተቱም ገልጸዋል አምባሳደሩ አክለውም ሩስ አሜሪካ የሚሳኤል ስርዓቱን እንዳታቀርብ ብታስጠነቅቅም ባይደን ግን ለመስጠት ወስነዋል ብለዋልም በዩክሬን ክልል ውስጥ እነዚህን መሳሪያዎች የሚያንቀሳቅሱ ወታደሮች ምንጣ ሊገጥማቸው እንደሚችል ሁሉም በሚገባ የሚረዳ ይመስለኛል በማለት ምን ላይ ሰጥተዋል በተጨማሪም አሜሪካ በዩክሬን ጦርነት መሳተፍ መቀጠሏ ግጭቱ እንዲባባስ ሊያደርግ እንደሚችል በመግለጽ ማስጠንቅቀዋልም መዘዙን እንኳን መገመት አይቻልም ብለዋልም በሌላ በኩል ሂላሪ ክሊንተን የዘለንስኪ ንግግር ለየት ያለ ብለውታል የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን የዩክሬን ፕሬዝደንት ቮልዲሚ ዘሌንስኪ ለምክር ቤቱ ያደረጉት ንግግር እጅግ አስገራሚ ነው ሲሉ ጠርተውታል የሩሲያ ጥቃትን ለመዋጋት ሀገሪቱ የምታካሄደው ውጊያ ለአሜሪካ ጥሩ ኢንቨስትመንት መሆኑን አረጋግጧል ብለዋለም ንግግሩ የዩክሬን ህዝብ ትግል ከራሳችን አብዮት ጋር ያገናኘነው ብለዋለም ገና ለማክበር ቤታችን ውስጥ ሞቅ ያለ እንዲሆን እንደምንፈልገ ሁሉ ከራሳችን ስሜት ጋር ያገናኘንና በብርድ ውስጥ ያሉ ቤተሰቦች ሁሉ እንድናስብ እንዲሁም አሁን በነጻነት ግንባር ላይ መሆናቸውን እንድናውቅ እንደሚያደርግ ክሊንተን በሲኤንኤን አንደርሰን ኩፐር 360 ላይ ተናግረዋል ክሊንተን አክለው ማንም ባዶ ቼክ አይጠይቅም ብዬ አስባለሁ ብለዋል ዩክሬናውያን ለአሜሪካ በእርግጥ ጥሩ ውጤት ነው ማለታቸውን አረጋግጠዋል ብዬ አምናለሁ ጦርነታቸው ለመዋጋት በዚያ እንድንገኝ አይጠይቁንም ራሳቸው እየተዋጉ ነው ራሳችንን መከላከል ብቻ ሳይሆን ማሸነፍ እንድንችል እኛንም ሆነ ወገኖቻችንን እየጠየቁን ነው ብለዋል በሌላ መረጃ አሜሪካ ለዩክሬን የ ነ8 ቢሊዮን ዶላር ጦር መሳሪያ እንደምትሰጥ በይፋ አስታውቃለች አሜሪካ ባለፉት አስር ወራት ውስጥ ለዩክሬን የ 22 ቢሊዮን ዶላር ጦር መሳሪያ ድጋፍ አድርጋለች ተብሏል የፕሬዝደንት ዜሌንስኪን ጉብኝት ተከትሎ አሜሪካ ተጨማሪ የጦር መሳሪያ ድጋፍ እንደምታደርግ አስታውቃለች የሩሲያ ዩክሬን ጦርነት ከተጀመረ 1ስር ወራት የሞላው ሲሆን ጦርነቱ በየጊዜው በአዳዲስ አዲስ መልኮች ቀጥሏል በአሜሪካና አውሮፓ ህብረት የሚመራው ጥምረት ዩክሬን የሩሲያን ጦር እንድትመክት የጦር መሳሪያ ጥሬ ገንዘብ እና ወታደራዊ መረጃዎችን መስጠታቸውን ቀጥለዋል አሜሪካ ብቻውን ጦርነቱ ከተጀመረበት ካሳለፍ ነው የካሲት ወር ጀምሮ በተለያዩ ጊዜያት ለዩክሬን 22 ቢሊዮን ዶላር ገደማ ዋጋ ያላቸው ጦር መሳሪያዎችን ለግሳለች ተብሏል። አሁን ደግሞ 18 ቢሊዮን ዶላር ዋጋ ያላቸው ዘመናዊ የጦር መሳሪያዎችን ለዩክሬን ለመስጠት መወሰኗን ሮይተርስ ዘግበዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ድጋፉን አስመ ልክተው እንዳሉት ሩሲያ እቅዝቃዜ ወራትን እንደ በመጠቀም ዩክሬናውያንን በብርድ ለመቅጣት እየሰራች ነው ብለዋል ዩክሬን ከሩሲያ የሚቃጡባትን የአየር ላይ ጥቃቶች እንድትቋቋም አሜሪካና አጋሮቿ የጦር መሳሪያና ሌሎች ድጋፎችን ይቀጥላሉ ሲሉም ብሊንከን አክለዋል የፕሬዝደንቱ ጉብኝት ተከትሎም አሜሪካ አዲስ ዘመናዊ የጦር መሳሪያ ድጋፍ እንደምታደርግ በዘገባው ላይ ተጠቅሶዋል ሩሲያ በኩሏ ለዩክሬን የሚደረግ የጦር መሳሪያ ድጋፍ ንዲቆም አሳስባ ድጋፉ በዚሁ ከቀጠለ ከአሜሪካ ጋር የቀጥታ ጦርነት ሊጀመር እንደሚችል አስጠንቅቃለች አሜሪካ ለዩክሬን እሰጣለሁ ካለቻቸው የጦር መሳሪያዎች መካከል የአጭር ርቀት ተምዘግዛጊ ሚሳይል ጥቃቶችን መፈጸምና ማምከን የሚችሉ ባላስቲክ ሚሳይሎች ይገኙበታል ተብሏል የኔቶ አባል ሀገራት ለዩክሬን ጦር መሳሪያ ሲሰጡ ቢቆዩም አብዛኞቹ ሀገራት አሁን ላይ ልገሳቸውን ያቆሙ ሲሆን የጦር መሳሪያ ክምችታቸው መመናመኑ ደግሞ ድጋፉን ለማቆማቸው ዋነኛው ምክንያት ነው ተብሏል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስራ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ